السلام عليكم ورحمة الله وبركاته. إن شاء الله زاري دمو تشتني أبدا نسار الله ليلة مسوم لينورو يتشلا لنجدين يتشتني نوم من الله زيغا مفجا زيغا تشالو زيغا كاري اللي هي كوزبرانو نو هي نيو بقدونس نو هي نيو كوزبرانو هي نيو دمو نانانو ليمون اللي نتشين كورت كاري እርጎ ያስፈልገናል ማለት ነው። ይሄን ለማዘጋጀት ሁሉንም አንድ ላይ አድርጌ ያው መፍጫ ውስጥ አስገብቼ ፈጨዋለሁ ማለት ነው። ይሄንን ደግሞ ለሎሚ ልጨምቅበት ነው ያዘጋጀሁት፣ ፍሬው እንዳይገባብኝ ማለት ነው። ሌሞኑ ትንሽ ከሆነ አንድ ሙሉ፣ ትልቅ ከሆነ ግን ግማሽ ይበቃናል። እሺ፣ እዚህ ጋር ነዕና፣ በግዱኑስ፣ ኩዝበራ፣ ነጭ ሽንኩርት፣ ፍልፍል አለው። አሁን ደግሞ የጨመኩትን ሎሚ እጨምርበታለሁ፣ ግማሹን ሎሚ ማለት ነው። ያው ፍሬውን አውጥቼዋለሁኝ። ሎሚ ውሃውን ብቻ ነው የምጠቀመው። የግማሽ ሎሚ ነው እኔ የተጠቀምኩትኝ፣ ሎሚው ትልቅ ስለሆነ ማለት ነው። እዚህ ጋር ደግሞ ጨው አለኝ። ጨው ትንሽ ያስፈልገናል። እዚህ ጋር ደግሞ እርጎ አለኝ ማለት ነው። እንግዲህ በአንድ እጄ ካሜራ ይዤ ነው የሚንቀጠቀጠው፣ ለዛ ነው እንደ ብዛቱ ይለያያል። የእርጎ አቅም በብዛት መስራት የምንፈልግ ከሆነ እርጎውን በዛ ማድረግ አለብን። ቃሪያው ደግሞ ከበዛ እርጎውን ትንሽ ጨመር ማድረግ አለብን። እኔ ይሄ ይበቃኛል። ያው ያደረግኩትን ስንት ማንኪያ እንዳደረግኩኝ አይታችሁታል። ስለዚህ አሁን ፈጨዋለሁኝ። ያው አሁን ልፈጨው ነው ማለት ነው። ፈጭቸዋለሁኝ እዚህ ጋር አድርገዋለሁ ማለት ነው። እንደዚህ ነው የሚሆነው ሲፈጭ። ከዛ ከሩዝ ጋር ማለት ነው። እንደዚህ ከፈጨሁት በኋላ ትንሽ ፍሪጅ ውስጥ አስቀምጠዋለሁኝ። ስለዚህ ለዛሬ የነበረኝ ቪዲዮ ይሄን ይመስላል። ያው ሰርታችሁ ሞክሩት። ያኔ ምግብ ደስ ብሎን ጣፍቶ እንድንበላው ያደርገናል። ከተፈጨ በኋላ ትንሽ ፍሪጅ ውስጥ ሲቀመጥ ረጋ ይላል ማለት ነው። ከዛ ቆንጆ ነው የሚሆነው። በጣም ደስ የሚል ነው። ሰርታችሁ ሞክሩት። በተረፈ ሰብስክራይብ አድርጉኝ፣ አበረታቱኝ። አዲስ ጀማሪ ነኝ። ካልገባችሁ ደግሞ ኮሜንት ላይ ጠይቁኝ ማለት ነው። የምሰራቸው ነገሮች ግልጽ ካልሆኑላችሁ ጠይቁኝ።